The Ethiopian government has been at war against regional Tigrayan forces since 2020. እዚህ በፊትማ ሰላም ይስፈን ፍቅር ይሁን እርቅ ይሁን እያልን ዞረናል ማይቀር ቆን ወደ ውጊያ የሚገባ ቆነ ግን ያው ውጊያ ለትግራይ ህዝብ ባህላዊ ጨዋታው ማለት ነው ጦርነቱ ያለቀ ነው ለጦርነቱ ያለቀ ነው ከማን ጋር ነው የምንላው የቱ ጋር ቆመ ልስፈን የቱ ጋር ቆመ ልዘምር የቱ ጋር ቆመ ልናገር በጣም ረጅም የጦርነት ታሪክ ነው የሰላም ረጅም ታሪክ የለንም ማህበረሰቡን በራሱ ሰላም ያሉትን ሲቀጣ አይተናል በመንግስት ማዕቀፍ ውስጥም መገፋትን አይተናል አስከፊ ነገር ነው ለሁሉም የማይጠቅም በቀን በቀን አንዳንድ መኪና ሬሳ እየመጣ የሚዘረግፍበትም በጣም አለ አይዞሽ ሀገር2014 የመጀመሪያ ወራት የህወሓት ጦር ወደፊት እየገሰገሰ እንደሆነ እዚህም እዚያም እየተነገረ ነው። ወደ መዲናዋ መዳረሻ መጠጋቱም የለት ተለት አጀንዳና መነጋገሪያ ሆኗል። በጦርነቱ ዓላማ ጉዳይ ሁለት ዋነኛ አስተሳሰቦች ይንጸባረቁ ነበር። በመንግስት ወገን የተሰለፉት ጦርነቱን የህወሓት አገር የማፍረስ ዓላማ አምክኖ ህግ የማስከበር ዘመቻ ሲያደርጉት በህወሓት በኩል ለተሰለፉት ደግሞ የጦርነቱ ዓላማ በትግራይ ላይ የተከፈተ የዘር ማጽዳት ዘመቻን መቀልበስ ነው ይሉት ነበር። ኢትዮጵያውያን በሁለት ጎራ ተከፍለው በጦር ግንባር እየተጋደሉ በየአደባባዩ መካሰሳቸውን ቀጥለዋል። ማይቀር ቆን ወደ ውጊያ የሚገባ ቆነ ግን ያው ውጊያ ለትግራይ ህዝብ ባህላዊ ጨዋታው ማለት ነው። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው የሚመለሰው። ጦርነቱ ያለቀ ነው። ለጦርነቱ ያለቀ ነው ያለው። ከማን ጋር ነው የምንላው? ማህበራዊ ሚዲያውም፣ ራዲዮውም፣ ቴሌቪዥኑም፣ ጋዜጣና መጽሔቱም ሁሉ ይህንን የሁለት ወገን ቅስቀሳ ያለ ማቋረጥ ሲዘግቡ፣ ሲጽፉ፣ ሲያስነብቡ ይውላሉ። እዚህ በፊትማ ሰላም ይስፈን ፍቅር ይሁን እርቅ ይሁን እያልን ዞረናል ለምነናል እግር ወድቀን ለምነናል እኔ አባቴ እግር ላይ ወድቄ አላቅም ግን ሌሎች እግር ላይ ወድቄ አሉ ይህ ስላልሆነ ነው አሁን እዚህ ተነስተን የምንወጣው ለሌላ ለምንም አይደል አገር መፍረስ የለበትም ነገ ደሜ ቢፈስ ነፍሴ የሚኮራበትን ስራ ሰርቻለሁ ጦርነቱ ከተጀመረ በኋላና የሀገር ህልውናና ደህንነት ስጋት ውስጥ ከገባ በኋላ ኢዜማ ሁለት ያላሰበም ይሄ ነገር ክሊር ነው የሀገር ህልውናና ደህንነት ከምንም ነገር በላይ ቅድሚያ ሊኖረው ይገባል ብለን በዛ መንገድ በዛ መርህ ሁሉ ጊዜ የኢትዮጵያን ጥቅም ሉዓላዊነት አንድነቷን የሚያስጠብቅ አቋም እስከመጨረሻው ድረስ ይዘናል። በዚህ ሀገር በሁለት አቅጣጫ በተወጠረችበት ወቅት ላይ መሃል ላይ ቆሞ ሌላ አማራጭ የለም ወይ ብሎ መጠየቅ ከውግዘትም ከፍ ያለ ጫና ያስከትል ነበር። ወንዶች እንዴት ናችሁ? በዚህ መሃል ታዲያ አገሬን ተጠብቃለሁ መስዋዕትነትም እከፍላለሁ በሚል መሪ ቃል አንድ የሙዚቃ ኮንሰርት በመስቀል አደባባይ ተዘጋጀ። ቀኑ አርብ ወደ 11 ሰዓት አካባቢ ነገ መስቀል አደባባይ ስራ አለ ተባለ። መስቀል አደባባይ ስራ አለ ሲባል ምንድነው ስራው ምናምን ብዬ ጠየቅኳቸው። ከዛ ስጠይቅ አይ እንደዚህ ነው ለጦርነት ቅስቀሳ ነው የሚባል ነገር ነውና እንደዛ አይነት ነገር ነው አሉኝ። እኔ እንደዛ አይነት ነገር እኮ አይ እንትን ባሌል ይሻለኛል እንዴት እንደዚህ ባሌል ጥሩ ነው ይቅርብኝ ሲል አይ አንተ በቃ ዘፈን መውረድ ነው ዘፈን በቃ መስፈን ነው አንተን መስፈን ነው ተፈልገው ምናም ተባለ። እሺ አልኩኝ። ማታ ነገሩን በደንብ እስኪ እንትን ልበል ብዬ ያለውን ነገር ዝም ብዬ ሳስበው ያው ወደ ጦርነት የሚከድ ነገር ነው። እኔ ደግሞ ዘፈን ጋር ይጋጫል አሰብኩኝ። ምን ባረግ ይሻላል እንዴት ብሆን ይሻላል ያልኩ መጨናነቅ ጀመርኩኝ። ሲጨናነቅ እግዚአብሔር በቃ
أنت يا الكنيهون نا إني غدي عندنا بيزا فنيا دمو عندنا نو أقابل كسرة عار الجال من الشالين يال ليجوا تشنا برو كينا عار أبرن مم كاكر جمرة هذا يتشان أنك أدرك لليت لا يتناشج إخبار عار تزم بيت عليك أنت يا الكنيهون بيه بقى إيه نمالت على بيمبي راسنا سامون كوي تقول لبس منام اللبس كلاي جاكيت أروكي أرونغادي لبس كوينا زاسير لماولك مالتنو تقول بتقول لمون وقديني يزوج يهدا بيت ماتالي تاروكو تزعاش تالا لين يزوج يميرو سوي آو تزعاش تالو بقى بدم بارجينو متزفنو بدم بقاس كساتشو منام نالعيش إننقدر يوشتن جالو زي كمدرك ليو ليو تعمل زي ما هون يمياس دمتلن يتلايو أرتيستوش سبسب عند زي ما هو النات الجبايلال إنديت نوم تكبلوت ياند النات لجوشننو يكيش تاكينا كولف ملكت إتوبيا عن اللي عيب إنا نزفن نزفن على اللي ممتعون በደስታውን ባዘነ መስፈን ብቻ ነው እንዴ የምዘፈንና የማይዘፈን ቃል ይወቃ እኔም ራሴ የቱ ጋር ቆመ ልስፈን ሁሉ ጥቁል ጥቁር መልበስ አምርብንም ይበቃል ጥቁር መልበስ ይበቃል ጆሮችን ደማ ይበቃል ማን ማን ወንድማገርን ማን ማን ነው ሞታለው ለምንድነው ለሞት ብቻ ወደፊት ምንለው አሁን ወጣቶች ይቁሙ አይዩዱ ሽማግሌዎች ይዩዱ ድንጋይ ያንሱና ሳሪ በጥሱ አናታቸው ላይ ዘው በሽምግልና ይሻላል አፈሙዙ ይበቃል ማፍተሎ አይዞሽ አገሬ ወይኔ وينه ايه باكي ابا سلام طفا فكر طفا سلام طفا فكر طفا وينه لك اند زفونكن كذا بنك بكابي وردكن اند وردكن سولو اغللني ድሮ እኔ መድረክ ዘፈኝ ሰርድ ውሃ የሚያቀብለው ምን የሚለው ምናምን ሶፍት የሚሰጠው ምናምን ያው ጨፍረ ስለመር ላብ ነበር አሁን ግን ሰው ሁሉ ተደነጋግጣል እኔ እንደ እንትን ነው ያዩ እንደ የሆነ ነገር በቃ እንደ የሆነ በቃ እና ሰው ራቀኝ ውሃ ራሱ የሚያቀብለኝ የለም ለምሳሌ በጦርነት ጊዜ ስለ ሰላም ማውራት በጣም ከባድ ትታሰራለህ ወይም ደግሞ የዛኛው ሳይ ደጋፈነ ተብለህ ነው የምትፈረጀውና በጣም ከባድ ነበርና እና ታሪኩ ያረጉት ነገር ትልቅ መስዋዕት ነው አንዳንድ ህይወትም ሊያሳጣህ ይችላል ያኔ ስለ ሰላም ማውራት ልክ እንደ ተቃራኒ ኃይል እንደ ጠላት ስለምትቆጠር ማለት ነው ስለዚህ አስፈልግ የሆነ መስዋዕትም መክፈልም እንደሚያስፈልግ ማለት ነው ዘላቂ የሆነ ሰላም ለመፍጠር ብዙዎቻችን እናስበው ነገር ነው እና እሱ መድረክ ላይ ወጥቷለው እንጂ ለም ሰላም አንፈጥርም ይላል ጦርነትም ይያለ ቢሆን እናያለን እና ስሜታዊነት ነው አብዛኛው ጊዜ ሁሉንም ሰው ሊዝም ይችላል ማለት ነው ስለዚህ ጦርነቱ ከተጀመረ ሁሉም ሰው ስሜት ላይ ነው ተጎድቻለሁ እንደዚህ ሆኛለሁ የሚለው ነገር አለ ስለዚህ በዛ መሃል ግን ቆም ብሎ እንዲያስብ ሰውን ስለሚያደርግ ጦርነቱን ቢጀመር ስለ ሰላም መስበክ እኔ ጥሩ ነው ብያስባለሁ እኔ ሶሻል ሚዲያ ላይ ምን ከተራቸው ሰዎች አናቀ በዛ ላይ ፓወር ያለው መንግስት ላይ ነው ኢትዮጵያ ውስጥ ትልቁ ችግር መንግስት ሁሉንም ነገር የማረግ ፓወር አለ ሚዲያ ይሄን ነገር አጣራም ከተባለ አያወራ አለቀ ሰዎች እንደዚህ አሁን ይሄ እንትን ያለው ሰውዬ ዘፋኙ ስለ ሰላም ምናምን ብሎ ሲያወራ ያሰጋው ነበር በዛ ሰዓት ስለ ሰላም ማውራት የማይፈልግ ሰው ኖር አይደለ እሱ አሁን በዛ ጋር ብሬቭ ሆኖ ነው የወጣው እንትን ስላለው ነው ግን በዛ ጊዜ በሚያወራበት ሰዓት ላይ በጣም ብዙ ሰዎች ጫና ሲያደርጉበት ነበር ከዛ ግን አሁን እነዛ ሰዎች ወደዚህ ሲጠጋ ግን ለምን እንደዚህ ሆነ ለምን ቁጭ ብሎ አይነጋገሩ ማለት ነገር ይፈጠራል ማለት እና አብዛኛውን ጊዜ ወደኛ ካልመጣ እንትና ወደ ስለሰላም እናወራበት ነገር የለም ኢትዮጵያ ታሪክ አክቹሊ ታይቶም ስለማያቅ በሰላም ተፈቶ ወደ ልማት የሄደ መንግስት ኖሮ ስለማያቅ ታሪካችንም እሱን አይነግርም
የቅርብም የርቀቱም ነው ምልሽ ቀድም ያልኩሽ አጠቃላይ ሀገሪቷን ፍሬም ያደረግንበት ኢትዮጵያን ለልጆቻችን ስንነግር ትላንትና ላይ ብቻ ትላንትናም ደግሞ መሆኑ ብቻ ሰው የትላንትና ደምና አጥንት የጦርነት ታሪኮች ኢትዮጵያ ታሪክም ራሱ በአብዛኛው ዶሚናንት ሆኖ የሚወጣ የማህበረሰብ ግንኙነቶች ባህል እሴት እንደዚህ ትውፊት ላይ ሳይሆን ሞር የፖለቲካ ወይም ደግሞ የጊዜው ባለስልጣኖች በየጊዜው ያሉት ነገስታቶች መሆኑ ከዛ በኋላ ደግሞ በዘመናዊ መልኩ ተዋቅረው የሚመጡ መንግስታት ብዙም የተቀየረ አይነት ነገር የላቸውም በተጠያቂነት ደረጃ እውቀቱም እንደዛ ነው እውቀቱም በተወሰኑ አማራጮች ሆነው የቀረቡ ነገር የሉም አንድ አይነቶች ናቸው እና እሱ ያጋለጣል ለእንደዚህ አይነት ነገር እኔ መንስኤዎቹ ሁለት ይመስሉኛል አንደኛው ደሃ መሆናችን ይመስለኛል በኢኮኖሚም ይሁን በሳይንስም ይሁን ራሳችን አለመቻላችን በተገኘው ነገር ሁሉ ወደ ጦርነት በተገኘው ነገር ሁሉ ወደ ጥያቄና ወደ ትክክለኛ ባህል ሆነ ጥያቄ በጉልበት ጥያቄ ነው ወደ መፍራት የሚወስደን አንዱ የአቅም አስነሳ አቅም አጣታችን ነው ቢካሁን የነበሩት የነገስታትና የፓወር ውስጥ የነበሩት ታሪካቸው አንዱን አሸንፎ በልጦ በመውሰድ በማሸነፍና በመብለጥ እንጂ በመነጋገር በመደራደር በምርጫ በዲሞክራሲያዊ ሁኔታ በህዝብ ይሁንታ ወደ መመረጥ ወደ ማደግ ያደገ የፖለቲካ ታሪክ የለንም የኢትዮጵያ እንደ ህዝብ ያለን ባህል የግብርናና የጦርነት ነው ይያምናለን ምክንያቱም ወደ ኋላ ቤተሰቦቻችን ሁለት ሶስት ትውልድ ብንሄድ ወይ ገበሬዎች ናቸው ወይ ተዋጊዎች ናቸው ከኢትዮጵያ ካልቸር በጦርነት ነው ወይ የሚመሰለው በሚባለው ነገር አላምንም ምክንያቱም ኢትዮጵያ ምን ያህል አመታት ነው እዚህ ምድር ላይ የኖረችው ምናልባት አሁን ከቅርብ ፕሮባብሊ ከፋሲለደስ ምናምን በኋላ ያሉትን ጊዜያት ከግራኛ አህመድ በኋላ ያሉትን የመሳፍንት ጊዜያት የአጼ ቴዎድሮስ ያለም መምጣት እንችላለን ከዛ በኋላ በጣም ጦርነት ነበር እውነት ነው ግን ኢትዮጵያ ዓለም ላይ ኤግዚስት ካረገችበት ጊዜ ጀምሮ ያለውን አመት ምን ቆጥረው ኢትዮጵያ የጦርነት ባህል አላት ብዬ ማመን ይከብደኛል ካየን የድሮ የፑንት ምናምን እየተባለ ምን ማራቸው ላይ ስለ ጦርነት አይደለም ምን ማሩ አይደለ ያ ምን አቀው ታሪክ ማለት ነው ሞር ስለ ስልጣኔያቸው ሲያደርጉት ስለነበሩት ነገሮች ምናምን ነው ሶ የቅርብ ታሪክ የድሮውን መሸፈን አለበት ብዬ አላም ደም አላስተማረንም ጉልበት አላስተማረንም የኢትዮጵያ ከዳር እስከ ዳር የሁሉም ደሙ ትኩስ ነው ካውን በቃ መጥቶ ይገሏል ሚጻፎ ነገር አሁን ዛሬውን መጥቶ እንደሚገሉ ነው አለ በህይወት አለ አይዞ በህይወት አለ አይዞ ዛሬን ካደርክ ምንም መጥቶ ነው በቃ ዛሬን ካደርክ ይተዋል ሰው ተናዶ ስራሳ ይተዋል አይዞ ሰው ነው አጣው ሰው ስላጣው እግዚአብሔር ደሙ አስቡ እነዛን ሰዎች መልሶ ይሰጠኛል የሰላም መጥፎ አለውን የጦርነት እስጥሩ ይኖር ይሆን ለኔ መጥፎ የሚባል ሰላም የለም ጥሩ የሚባል ጦርነትም የለም ይሄንን ምላው ከሚያስከትለው ውጤት ከምንሰበስበው ምርት ጋር ስናየው ሰላም ሁልጊዜ ጥሩ ነው ጦርነት ግን ሁልጊዜ አጥፊ ነው ሁልጊዜ አለመራብ መጥገብ አይደለም አንድ ነገር ቆሎ የበላ ረጅም ጊዜ ልትኖር ይችላል ግን ራስን የጎዳ ነው የምትሄደው መጥፎ ሰላምም ለኔ በዛ መልኩ ነው የሚገልጸው መጥፎ ሰላም የሚባለው ሰዎች በስጋት ውስጥ ሆነው ዜጎች እንዲኖሩ ሲገደዱ መጥፎ ሰላም አለ መጥፎ ሰላም አለ ለምንለው ደግሞ ጥሩ ምሳሌ አሁን ላይ ያለንበት አገራችን አሁን ላይ ያለችበት የትም መሄድ አያስፈልግም አሁን የምንኖረው ኑሮ መጥፎ ሰላም ነው የምድር ሀቅ አንድ ሰው በጉልበት አንድ ኃይል ራሱን አደረሽቶ በጉልበት የማይፈልገውን ነገር ወስዳለው ብሎ አንቺ በሰላም የማይፈልገውን ነገር እንዲወስድ ልታረጋግጥ የመድር ሀቅ ነው ይሄንን ሀቅ እንደው ሂፖክራት ሆነን ወይም አጉል በጣም ሆነን ራሳችንን አራቀን በቃኛ ሰላም ነው ብንል ሊሆን የሚችል ሀቅ አይደለም ኢትዮጵያን አፈርሳለሁ ሲኦል ድረስም ቢሆን ሄጅ ብሎ የመጣን ኃይል አለመመከት ኢትዮጵያን አታፈርስም ሲኦልም አንገባም ብሎ አለመመከት ነው ከሰላም ጎና ለመቆም ዘላቂ ሰላም የምትፈልጊ ከሆነ ዘላቂ ሰላምሽን የሚያጠፋ ኃይል ሁሉ ጊዜ በተሳሳተ ድርጊት ላይ ተመስርቶ ኢትዮጵያ የምትባል ሀገር ጥላቻ ኖሮት ማንንም ይሁን ማን ህዋት መሆኑ ብቻ ነው ሌላም ኃይል መጥቶ
ኢትዮጵያን በዚህ መንገድ አጠቃለው ካለ እኛ ምን ቆመው ከኢትዮጵያ ጎን ነን። በየትኛው ማይነት ጦርነት በሚባሉ እንትኖች መጨረሻ ጎሉ ለሚያስቡ ጦርነቱ ላይ ለተሳተፉ ሰዎች ይሄኛው ነገር ለነሱ ጠቅሟቸዋል ነው እንጂ ጥሩ የሚባል ጎል ያለው ጦርነት አለ ብዬ አላስብም። ሰላም ማለት በመጀመሪያ ደረጃ ኖርማሊ ሁሉም ሰው ኢኮኖሚካሊ በቀን ሶስቴ ይበልቶ የሚያድርበት ሲቹዌሽን ተፈጥሮ ወጥቶ የመግባት ነገሮች ሁሉ ተከብረውለት እንደ ዜጋ ሰብአዊ መብቱም ዲሞክራሲያዊ መብቱም ተከብሮለት ሲኖር ነው። ሶ አንዱ አንዱን እየረገጠ አንዱ አንዱን እየረገጠ ወይም ደግሞ በመሳሪያ ኃይል የሚደረግ ሰላም በመጀመሪያ ደረጃም ሰላም ነው ብዬ አላምንም። በመጀመሪያ ደረጃም ሰላም አይደለም፣ ሰላም የለም ማለት ነው። እንዴት ሰው በመሳሪያ በአፈሙዝ ተደቅኖበት ሰላም ነው ልንል እንችላለን? ሲጀመርም ሰላም አይደለም እንጂ እሱ። እንደ ቋንቋ ስንሰማው አምሹር ሁሉም ሰው ምንድን ነው የሚያወሩት ሊለን ይችላል። ምክንያቱም ሰላም ብሎ መጥፎ፣ ጦርነት ብሎ ጥሩ የለም ተብሎ ስለሚታሰብ፣ ግን ኢትዮጵያ ውስጥ ባየ ነው በተለይ ባለፉት 2 ዓመት እና ከዛ በላይ አክቲቭ ጦርነት ኢትዮጵያ ውስጥ በነበረው ሁኔታ ባየ ነው ይሄ ነገር ፍጹም ጥያቄ መሆን የለበትም የሚያስብል አቅም አይኖረንም። ምክንያቱም በጦርነቱ ዙሪያ ከፍተኛ ድጋፍ እንደነበረ፣ ከዛ ደግሞ ከሀገር ውስጥ እስቲ ቆይ ቁጭ በሉና እንነጋገር የሚል ለረጅም ጊዜ የጠፋበት በትንሹ በግለሰብም በተቋማትም በትንሹ በተጀመረው ደግሞ ብዙ ግፊያና ቅጣት በሚመስል መልኩ ማህበረሰቡን በራሱ ሰላም ያሉትን ሲቀጣ አይተናል። በመንግስት ማዕቀፍ ውስጥም መገፋትን አይተናል። ለምሳሌ በግለሰቦች ወይም ደግሞ በአርቲስት ሆኖ ሰዎች አይን ውስጥ በቀን በቀን ያሉ ሰዎች ብቻ ሳይሆን በድርጅትም አመት ቆይቶ ሰላም ይሁን ብለው ለጠየቁ ድርጅቶች የተሰጡ በጣም አስፈሪ ምላሾች ነበሩ። ስለዚህ ይሄ የሚነግረን እንዴ ይሄ ጥያቄ በጣም ለኢትዮጵያ እንትን በጣም ተገቢ ነው ብዬ እላለሁ። ምክንያቱም ሰላምን የሚለውን ቃል ማውራት የሚያስፈራበት ጊዜ ላይ ኖረናል። ይሄ ደግሞ የቅርብ ጊዜ ትዝታ ነው። ጥሩ ጦርነት አለ ወይ ሊኖር ይችላል። እኔ ፐርሰናሊ ብጠየቅ ነፃነቴን ኮምፕሮማይዝ አላደርግም። ስትረስ ውስጥ መኖር ከሆነ ሁለቱም ሰርቫይቫል ሞዶች ናቸው። በዲፕረስድ በሆነ ነጻነት ውስጥ ሰላም ውስጥ መኖርም የሞትኩ ነው ኢቨንቹዋሊ። ስለዚህ ደግሞ ጦርነትም ዲክሌር አድርጌ ወይ ሞታለሁ ወይ ላንዴና ለመጨረሻ ጊዜ ያንን ነገር አስተካክለዋለሁ። ስለዚህ አንደኛ ጦርነቱን ያስጀመረው አካል ነው የጦርነቱን ጥሩና መጥፎነት የሚወስነው። ህዝብ ከሆነ አንድን ነገር ከላዩ ላይ አሽቀንጥሮ ለመጣል የጀመረው ያንን ጦርነት ወይ ያ ጦርነት ጥሩ ሊሆን ይችላል። ጥሩ ጦርነት የሚባለው ዜጎች ሃይማኖታቸውን፣ ባህላቸውን፣ የሀገር ሉዓላዊነት የሚከበርበት ነው። ለምሳሌ አድዋ ጥሩ ጦርነት ነው የምንለው የሀገርን ባህል፣ ወግ፣ ሁሉንም ነገር ለማስቀጠል ሲባል የሚደረግ ጦርነት እሱ ጥሩ ጦርነት ነው ይባላል። ያኔ እኔ ልጅ ባልወለድኩ ብያለሁ። እንዴት አድርገሽ ይዘሻቸው ትሮጫለሽ? እንዴት አድርገሽ ስታነስ ቀምጫቸዋለሽ? ጣራ ላይ ሲፈስ የሁሉ ከባድ መሳሪያ እና በጣም ነው የሚዘገን ነው። ሰላም ሁለት አይነት ሰላም አለ፣ አዎንታዊ ሰላም እና አሉታዊ ሰላም። ይሄ በጣም በቴክኒካል ደረጃ ቢሆንም አሁን የምትዩ ፍትህ አልባ ሰላም፣ ድምፅሽ የማይሰማበት ሰላም። አሁን እኛ ሀገር ኢትዮጵያ ውስጥ ጦርነት ከቆመ ጀምሮ በፈረንጆች በኢትዮጵያ 1983 ጀምሮ እንግዲህ ሲቪል ዋር ቆሞ አዲስ መንግስት መጣ ተብሎ ነበር የኖር ነው እና የጥይት ድምፅ ቆሟል። ለሁለት ዓመት ከኤርትራ ጋር ከነበረው ጦርነት ውጭ የጥይት ድምፅ ቆሟል። ነገር ግን እስራት ነበረ፣ ማሰስ በዚህ በምንድን ነው በገፍ መታሰር ነበረ። የፖለቲካ እንትኖች መሪዎች ይታሰራሉ። እሱን ሰላም ብለን ቆጥረን ከነበረ ስህተቱ እዛ ላይ ነው። ምክንያቱም ሰላም አልነበረ። የሆነ የተረጋጋ የሚመስል የጥይት ድምፅ የማይሰማበት ሰላም አሉታዊ ሰላም ነው የሚባለው። ኔጌቲቭ ፒስ ይሉታል ፈረንጆቹ። አሉታዊ ሰላም ነው። ሰላም አለ ብለን እንሸወዳለን፣ ነገር ግን ሰላም የለም። ታፍንሽ እንደዚህም ታፍንሽ ስትቀመጭ እኮ ጸጥ ልትይ ትችያለሽ፣ ግን ጸጥ ብለሻል የሚለው ነው። በኢትዮጵያ ታሪክ ውስጥ ጦርነትና ግጭት ያላቸውን ቦታና እድሜ የሚስተካከል ዘመን ያስቆጠሩ ባህላዊ የግጭት መፍቻ መንገዶች በየባህሉ በየማህበረሰቡ አሉ። ታዲያ እነዚህ ባህላዊ ሴቶቻችን ፖለቲካችንን ለማከም ስለምን ተሳናቸው? እኛው ራሳችን ባህሉን አሁን አልተማረም የምንለው ህብረተሰብ ማዳመጡ ባህሉ አለን ወይ?
سفيون ماهبراوي سيتون وين هبر سبو تشغروتشن يميفتحبتن بدن باستاولن يعنين كزاوست مرطن وسدن غزياوي اهون يعلنبت الدرجه يتفطروا تشغروتشن لمفتات لمدو علن وي نو تياكيو يالچالبت مكنيات سلالا استوال نونا كوتكوتن سلالا صادقناو نو عند ሁለተኛ አልተጠናም በደንብ አልፎ አልፎ ምን አቆም ብቻ ነው ምናወራው እንጂ የችግር የግጭት አፈታት ህብረተሰብ ውስጥ ያለ ትልልቅ እሴቶች እነማን ናቸው ይሄን ደግሞ በዘመናዊ የግጭት አፈታት ዘዴ ውስጥ መጨመር ይቻላል ብለን ብዙ እየሰራን ስላልመሰለኝ ነው በተፈጥሯቸው እነዚህ የባህላዊ ግጭት አፈታቶች እንደ የባህሉ የተለያዩ ናቸው ስለዚህ እኔ የኔ ባህል ከብዙ ባህሎች የራሳቸው ሴቶች ናቸው አይደል እዚህ ባህል አለ እዛ ባህል የኔ አሰራር ኢፌክቲቭ እንዲሆን ወይም ለውጥ እንዲያመጣ ያ የባህል ማጠፍ ያስፈልጋል ለምሳሌ አማራ ክልል ላይ የሚሰራን የባህል አሰራር ወይም የባህል ግጭት አፈታት ብድግ አድርጌው ስጪ ኦሮሞ ካልቸር እስከተቸው በሉ ተታረቁ ብል አያስተርቃቸው ምክንያቱም ከኤሌመንቱ ውጪ ነው ከባቢው አለ ከኮንቴክስቱ ስለሚወጣ ኢፌክቲቭነሱ የለም አውንታዊ ሰላምንስ ለማምጣት ማን ምን ይስራ መንግስት አይፈቅድ መንግስት ከለከለን ይያሉ ብዙ አመት ተቀምጣዋል አይ ቲንክ ብድግ ብለው ዋጋ ተከፍሎ ነው ለውጥ የሚመጣው ሶ ፑሽ መደረግ ያለበት ይመስለኛል ሚዲያው ኖ ይሄ የኔ ስፔስ ነው ይሄው ብሎ መቆም ያለበት ይመስለኛል እንደሱ አይነት ዋጋ ምን ከፍልበት ሰዓት የመጣ ይመስለኛል እንጂ ሁሉ ነገር መንግስት ላይ ዘፍዝፈን መንግስት ከሰማይ ወረደብን እዳ አስመስለን መናገር ያለብን አይመስለኝም ኃላፊነታችን መወጣት ያለብን ይመስለኛል ቦታ ይዟል አይደል ሁሉ ሚዲያም አለኮ ብዙ ሲቪል ሶሳይቲም አለ ብዙ 4000 ምናምን ተመዝግበዋል ተብሏል ግን ስራቸውን ካልሰሩ መንግስት ብቻ ምንም ሊያደርግ አይችልም ሚዲያውም ከእነም ይማረው ብዙ ነገር አለ ህዝብም ከእነም ይማረው ብዙ ነገር አለ እነም ከራሳም ይማረው ብዙ ነገር አለ የነበረው ህይወት በጣም ከባድ ነበር አሁን እግዚአብሔር መስከን ሰላም ከሆነ በኋላ ከዚህ በኋላ እንደ ድሮ ተመልሼ ህዝብ መሃል የህዝብ ፍቅርን አያለው ምል ስሜት አለኝ እኔ እንጃ እኔ ሚዲያው ላይ መሰራት አለበት አንዳንዴ አንዳንዶቹ እነቱን ያወራሉ አንዳንዶቹ ደግሞ ችግር ውስጥ ይከተኛል ብለው የሚታውት ነገር አለ ህዝቡ ላይ እነታው ያለው ቢኖር ማሰበው ምክንያቱም ህዝቡ እነታው ቢኖር ኖሮ ይሄ እንደዚህ አይነት ኬዎስ አንገባም ያንዳንዱ ሰው አሁን የሆነ ነገር ይኖራል የሆነ ብሊፍ ኖሮ ይነሳል ከዛ ያን ብሊፍ ይዞ ሄደና ውሸት ነው ይባላል እኔ እንጃ ሚዲያው ያንዳንዱ ነገር አይናገርም ዋናው ነገር ለሰላም ጦታችን ምንድነው መንስኤው ከተባለ የነጻነትን ዲፊኒሽን አናቀውም እንደ ኢትዮጵያዊ ብል ይቀለኛል ነጻነት ምንድነው ብትለው ማንንም ሰው ያው ማንንም ሰው ላይሆን ይችላል ግን አብዛኛው ሰው ብዬ ልሰደው ነጻነት ማለት የኔ ብሄር በጣም ተጨቁኗል እሺ ስለዚህ ነጻውጭ እናቋቁም እሺ ከዛስ ከዛው ለስልጣን ላይ እንውጣና እኛ ደግሞ በተራችን እንጨቁም የነጻነት ሚኒንግ እንደዚህ ነው የምናየው እንደዛ ደግሞ ከሆነ መቼም ሰስቴነብል የሆነ ፒስ መቼም አይኖርም ሰላም እንዴት እናምጣ አሁን እኛ በእኛ ሀገር ኮንቴክስት ምን ያህል መነጋገር እንችላለን ነው ምን ያህል የመነጋገር ልምድ አለን እሱ በጣም ጥሩ ያለውና ልምድ ነው ያለን እንደገና ነገር ደግሞ የምንሰማቸው ታሪኮች አሉ እንዲያድርጎሻል ከሌ እንዲያድርጎሃል ከሌ የሚባሉ ነገሮች አሉ እነሱን ማስተካከል የማን ኃላፊነት ነው የታሪክ ጸሐፊዎች የታሪክ አስተማሪዎች ኃላፊነት ነው ንግግርን መምራት ደግሞ ኤቲካል የሆኑ የሚዲያ ሰዎች ኃላፊነት ነው ስለዚህ ሁሉም ሰው እኔ ህግ ባለሙያ ነኝ እንዴት ህግ ሜንቴን እንደሚደረግ አካባቢ ላለ ሰው ነው አዌርነስ መስጠት የምችለው ንግግር ምን ያህል ነገሮችን መፍታት እንደሚችል ማሳየት የምችለው እኔ ነኝ ስለዚህ በየአካባቢያችን ያለነ ይሄ አዌርነሱ ያለን ሰዎች ዲያሎግ እንዴት ሊደረግ እንደሚችል እና ዲን ፖዚቲቭ የሆነ ስፒሪት መስጠት ብንችል ቀስ በቀስ ካጠገባችን ያለውን ይሄ እንዴት ነው ያለ መነጋገርና ያለ መቻል ሁኔታ ምናጠፋ ከሆነ ፒስ የሚመጣ ይመስለኛል ሌላው ነገር እንግዲህ ዴሞክራቲክ የሆነ ጋቨርንመንት ፎርም ማድረግ ነው ብዙ ተወርቷል ብዙዎች እኮ የመጡና የራሳቸውን አመለካከት ምናምን ይነግሩናል ነገር ግን ተግባሩ ላይ መወሰን የሚችለው አካል ፍላጎት አለ ወይ ማለት የሚወስነው አካል እኔ ፈል እዚህ ጋር ልናወራን እንችላለን እዚህ ያለን 20 30 ሰዎች ልናወራን እንችላለን ግን ማውራታችን አይደለም በሚዲያ ሊተላለፍ ይችላል መተላለፉ ማር ግን ወደ ተግባር ይመጣሉ ወይ ወደ ተግባር ይከዳሉ ወይ ነው ለምሳሌ ጦርነት አያስፈልግም መሳሪያ እናስቀምጥ ወይ መሳሪያ something ceasefire እናድርግ ተባለ አይደል
በቃ ቃታ አልስብም ብሎ ማስቀመጥ የሚችለው እዚህ ጋር እኔ አይደለም ወይም ደግሞ እዚህ ጋር ያለው ሚዲያ ላይ ኢንተርቪው የሚሰጠው ሰው ያረለም እዛ ጋር ያለው ቦታው ላይ ያለ ሰው በቃ አቁም ያለው ወይም ተዛዝ የሚሰጠው አካል መወሰር አለበት። ሰላም ማለት እርቅን መፈለግ የተሸናፊነት ወገን ሐሳብ አይደለም። ፕላስ ደግሞ በዚህ አሁን በቃ በዚህ በኢትዮ ትግራይ ጦርነት ብዙ ቪክቲሞች ሊኖሩ ይችላሉ። ብዙ የደረሰ ብዙ ጉዳት ሊኖር ይችላል። ነገር ግን እኔ ቤት የደረሰው ነገር ሌላም ቤት ይدرس ከማለት ይልቅ እኔ ቤት የደረሰው ህመም እኔ ቤት የደረሰው ጉዳት ሌላው ጋር አይدرس በቃ እዚህ ጋር ይብቃ ብለን የሚል ሜንታሊቲ ሊኖረን ይገባል። በጣም በተደጋጋሚ ሚዲያው ምናምን ሲባል ስለሰማሁኝ ነው ሚዲያው እንዲያረግ ምናምን ይባላል። ግን ሁሉም ሰው አሁን ምንድነው ሶሻል ሚዲያ ላይ በቀላሉ እጃችን ላይ ባለው ስልክ ስናይ ምን ያህሎቻችን ስለሰላም ስናወራ የነበረው ጦርነቱ ጊዜ ስለሰላም ማውራቱ ይቀርና ጦርነቱን ስለሚደግፉ ነገሮች ምን ያህሎቻችን ላይክ ምናምን ስናረግ ነበር። በጣም ዲሞክራቲክ የሆነ መንግስት መመስረት መቻል አለብን ማለት ነው። እስካሁን ያለው እንደ ሀገራችን ነው የታካየ ነው። አብዛኞቹ ያው ሶፍት አውቶሪታሪያን ናቸው የሚባሉ ኦልሞስት ለዲክታተር የተጠጉ መንግስቶች ናቸው። ዝም ብሎ ምርጫ ምናምን ቢኖርም ግን ትክክለኛ የሆነ ዲሞክራቲክ የሆነ መንግስት ለመፍጠር ከራሳችን ጀምረን ትልቅ ጥረት ማድረግ መቻል አለብን። አክቲቭሊ ኢንቮልቭ ማድረግ አለብን። ሌላው ዋና ነጥብ ደግሞ ማስተባበር ዘለቀታዊ እንዲሆን ስሜታዊነት ቢቃል ማለት በተለምዶ ራሱ እስቲ ተረጋጋው አይደል የሚባለው። ስንረጋጋኮ ጥቅሙ ይገባናል። አሁን ቀደም እሱ ላይ ዛፋኑ የሆነበት ይሄ ነው። እሱ በዛ ሰዓት ሰላምን ባወራበት ሰዓት ሰው በጣም ስሜታዊ ነበር። አሁን ላይ ያለውና ያኔ የነበረው እሱ ለሚፈርድበት ነገር ኩላል ለምን አሁን ተረጋግቷል? ስለተረጋጋ ይሄን ነገር ማሰብ ይችላል። ያኔስ ለምን መረጋጋትን አላሰብም? የግድ ዘለቀታዊ ሰላም እንዲመጣ ሰላም ጥቅሙ እንዲገባ መረጋጋት አለብን። አንድ ነገር ለማሰብ ሰው ሰላም ሲሆን ነው ሀገርም ሰላም የምትሆነው። ቤተሰብ ላይ ከተሰራ ማህበረሰብ ላይ ከተሰራ እነዚህን ባህላዊ የግጭት አፈታት ስነ ስርዓቶችን ማምጣት ወደ ሰው ማምጣት ችግሮችን መፍትሄ ማበጀት ንግግር ማድረግ ውይይትን ማዳበር ናሽናል ዳያሎጉ በደንብ መስራት የፕሪቶሪያውን ሰላም ያመጣው አንድ በጉልበት የተነሳ ኃይል ኢትዮጵያን አጠፋለሁ ብሎ የተነሳ ነው መመከት ስለተቻለ ነው ጠረጴዛ ላይ መቀመጥ የቻለው። ባይሆን ኖሮ ጠረጴዛ ላይ አይቀመጥም። አሁንም የፕሪቶሪያው ስምምነትን ተከትሎ ዘላቂ ሰላም እንዲመጣ ቀጣይ ጦርነቶች እንዳይፈጠሩ ከተፈለገ ምን ሰራው ዛሬ ነገ ጦርነት ከተፈጠረ ወይ መከላኪያ ከተመታ ወይም ሌላ ለጦርነት የሚያነሳሱ ጉዳዮች ከተፈጠሩ በኋላ አይደለም መመዘን የሚኖርብን። ዛሬውኑ ለምሳሌ እንደ ናሽናል ዳያሎግን መደገፍ ቁጭ ብሎ መነጋገርን ባህል ማድረግ ወደ ሰላም የሚወስዱ መንገዶችን መጥረግ ነው እንጂ ጦርነት ሰዓት ላይ ጦርነት መሃል ላይ አንተም በቃ አንተም ተው አንተም ተው የሚባል ነገር እናቶች እየተደፈሩ ቤተክርስቲያን እየወደመ ልጆች እየተገደሉ እዛ ሰዓት ላይ ሰላምን መስበክ እንደው አጉል ሰላማዊ ነኝ አይነት ሂፖክራሲ ነው እንጂ ሪያሊቲውን የሚመጥን አይደለም። እንደውም ሰላም በሌለበት ሰዓት ስለ ሰላም ማውራት ለምሳሌ ቤት ውስጥ ውሃ ያለ ስለ ውሃ ባወራ አያስኬድ። ነገር ግን ውሃ በሌለበት ሰዓት ስለ ውሃ ባወራ ያስኬድ መኖር ስላለበት። ጦርነት ላይ ስለ ሰላም መስበክ ሰላም ስለጠፋ ነው አይደል ስለ ሰላም የምናወራ። ስለዚህ እንደውም ሰላም መሰበክ ያለበት ሰላም በማይኖርበት ሰዓት ወይም ሰላም እየጠፋ መሆኑን ጦርነት እየመጣ መሆኑን ስናስብ ታሪኩ ያደረገው በትክክለኛ ሰዓት ነው የሰላቀው። ሶ ዛሬ ላይ ደግመን መነጋገር ያለብን አሁን ቀድምም እንዳልኩት የኤርትራውን ሰላም ከኢትዮጵያና ኤርትራ ሰላምም ቢሆን አሁን ደግሞ በአገሩ ማቀፍ ውስጥ ደግሞ ቲፒኤልኤፍ እና የፌደራል መንግስት የተፈራረሙትም ቢሆን አሁን ደግሞ ፕሬዝዳንት ሽመልስ አብዲሳ የጠሩት ሰላምም ቢሆን ከጥይት ማስቆም በላይ መሆኑ ማረጋገጥ አለብን። እስከዛሬ የመጣ ነው የ30 አመት ታሪካችን ይሄ እንኳን ወድዚ ያለው ማለት ጦርነት ቆሞ ጸጥ አለ ሰላም ሆነ ብለን ያወራንበት እንትን ሰላም እንዳልነበር በደንብ አይተናልና አይ ቲንክ ሰላም የየቀን ይሄ በተለይ ቀድም የተባባል ነው አዎንታዊ ሰላም የሚለው አይ ሆፕ አዲስ የሚወጣው የኢትዮጵያ የሰላም ፖሊሲ ፖዚቲቭ ፒስ ወይም ደግሞ አዎንታዊ ሰላም ማዕከል አድርጎ ቢንቀሳቀስ ደስ ይለኛል።